ፍቺ ያበራ አይተለወጠም ዛሬ ሚሰራ እግዚአብሔር የተባረከ ይሁን ጌታን እጅግ አድርገን እናመሰግነዋለን የሐዋራት ሥራ ምዕራፍ ስድስት እናወጣለን ከቁጥር 1 እስከ ሰባት ያለውን አብረን እንመለከታለን በዚህም ወራት ደቀ መዛሙርት እየበዙ ሲሄዱ ከግሪክ ሀገር መጥተው የነበሩት አይሁድ በይሁዳ ኖረው በነበሩት አይሁድ አንጎራጎሩባቸው በየቀኑ በተሰራው አገልግሎት መበለቶቻቸውን ችላ ይሉባቸው ነበርና አስራ ሁለቱም ደቀ መዛሙርት ሁሉንም ጠርተው እንዲህ አሏቸው የእግዚአብሔርን ቃል ትተን ማይድን እናገለግል ዘንድ የሚገባ ነገር አይደለም ወንድሞች ሆይ በመልካም የተመሰከረላቸውን መንፈስ ቅዱስና ጥበብ የሞላባቸውን ሰባት ሰዎች ከእናንተ ምረጡ ለዚህም ጉዳይ እንሾማቸዋለን እኛ ግን ለጸሎትና ቃሉን ለማገልገል እንተጋለን ይህም ቃል ህዝቡን ሁሉ ደስ አሰኛቸው እምነትና መንፈስ ቅዱስም የሞላበትን ሰው ስጢፋኖስን ፊልጶስንም ጴርክሮስንም ኒቃሮናንም ጢሞናንም ጳርመናንም ቶ ወደ ይሁድነት ገብቶ የነበረውን የአንጾኪያውን ኒቆላዎስንም መረጡ በሐዋርያትም ፊት አቆማቸው ከጸለዩ በኋላ እጃቸውን ጫኑባቸው የእግዚአብሔርም ቃል እየሰፋ ሄደ በኢየሩሳሌምም የደቀ መዛሙርቱ ቁጥር እጅግ እየበዛ ሄደ ከካይናትም ብዙ ሰዎች ለሃይማኖት የታዘዙ ሆኑ ይላል እግዚአብሔር ይመስገን ክብር ለጌታ ይሁን እግዚአብሔር ቃሉን ይባርክልን አሜን በየዘመናቱ መቸም ቤተ ክርስቲያን የተለያዩ ተግዳሮቶችን የተለያዩ መሰናክልን እየጣሰች ነው የምትደው እና ሁልጊዜ ቤተ ክርስቲያን ካለች ተግዳሮት አለ እና የተግዳሮቱ አይነት የተለያየ ሊሆን ይችላል ነገር ግን በየዘመናቱ ቤተ ክርስቲያን በተለያዩ ተግዳሮት ውስጥ ታልፋለች የሐዋርያት ሥራ ቤተ ክርስቲያን ሁለት ላይ ያየናት ምራፍ ሶስት ላይ ያየናት ምዕራፍ አራት ላይ ያየ ነው ቤተ በሁሉ ነገር ምስክርነት ያላት ቤተ ክርስቲያን ናት በፍቅር በልባንድነት በህብረት ያላቸውን ደግሞ አብረው የጋራ አድርገው በመከፋፈል በመጠባበቅ በማካከላቸው የተረሳ ሰው እንዳይኖር በማድረግ በጣም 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 ምሳሌያችን የሆነች ቤተ ክርስቲያን ናት ይህ ብቻ አይደለም አገልግሎታቸው በጣም በእግዚአብሔር ጸጋ የታጀበ አገልግሎት ነው ድንቅና ታላላቅ ተአምራት በማከላቸው ይደረጉ ነበረ እና ሰዎች ሽባ ይፈወሱ ነበር ብዙ ሰዎች ደግሞ ወደ እነሱ ይጨመሩ ነበር በፍጹም ማንም ሊያቆማት የማይችል የእግዚአብሔር ኃይል የታየባት ቤተ ክርስቲያን ናት የአዋራ ስራ ቤተ እንደዛም ሆና ግን ችግሮች ነበሯት ፍጹም አይደለችም በምድር ላይ ያለች ቤተ ያለ ተግዳሮት ያለ ችግር በፍጹም ሆና አታውቅም የእኛንም ቤተ ክርስቲያን ጨምሮ ማለት ነው ፐርፌክት የሆነ ፍጹም የሆነች ቤተ የምትጠብቁ ሰዎች ተስፋ ቁረጡ ፍጹም የሆነች ቤተ ካለች እናንተ የዛ ቤተ ክርስቲያን አባል ሆናችሁ ስትገቡ ፍጹም መሆኗ ይቀራል ስለዚህ ሁላችንም የዛች ፍጹም ያይደለች ቤተ ክርስቲያን አባላት ነን ፍጹም ያይደሉ ሰዎች ከተሰበሰቡ ፍጹምነትን መጠበቅ አንችልም ደስ የምለው ግን የምስራች የትኛውም አይነት ችግር አላቆማትም የትኛውም አይነት ችግር አላቆማትም ምራፍ ሁለት ምራፍ ሶስት ምራፍ አራት ላይ የቤተ ችግር ስደት ነበር ሐዋርያቶችን አሰሯቸው እንዳይናገሩ አዘዟቸው ያ ተግዳሮት ግን ቤተ አላቆመም አሸንፋ ወጣች ብዙ ሰዎች የእግዚአብሔርን ቃል ሰሙ በሺ የሚቆጠሩ ሰዎች ተጨመሩ በረታች እንጂ አልደከመችም ሰይጣን መልኩን ቀይሮ በውጭ ሳይሆን አሁን በውስጥ ችግሮችን ማምጣት ጀመረ ሁለተኛው ችግሯ ምራፍ አምስት ላይ በሃናንያ እና በሳጵራ መርነት የገባ ችግር ነው ኮራፕሽን ነው ገንዘብ ወዳድነት ነው ራስ ወዳድነት ነው እግዚአብሔርን ሳይሆን ሰዎች ራሳቸውን የሚያሳዩባት ቤተ ነው የሆነችው እቺ ቤተ ክርስቲያን የዛሬ ሁለት ሺህ ዓመት ያለች ብቻ ሳይሆን አሁን በሀገራችን በአፍሪካ በኢትዮጵያ ያሉትን አብያተ ክርስቲያናት በምናይበት ጊዜ የኮረብሽኑ አይነት የችግር አይነት የሰው ገንዘብ የመውደድ አይነት የሰው ክርስቶስን ሳይሆን ራስን የማሳየት አይነት ሰዎች ክርስቶስን እንዲከተሉ ሳይሆን ግለሰቦችን እንዲከተሉ የማድረግ ችግር አንድና ሁለት አይደለም ይሄ ችግር ዛሬ በየቦታው አለ ይሄ ችግርና የሚቀጥለው እንዳሁም በጉልህ በኢትዮጵያን አብያተ ክርስቲያናት በአለም ዙሪያ የምታዩ ችግሮች ናቸው ኮራፕሽኑ በገንዘብ ብቻ አይደለም በንጽህና ጉድለት በዝሙት በተለያየ ሁኔታ በየጊዞ አልፎ አልፎ የምንሰማው ልክ እንደ ፊኛ ተነፍቶ አንድ ቦታ ላይ ሲፈነዳ የምናየው እዛ ጋ ነው ስንል ሌላም ቦታ እንሰማለን ነገር ግን ደስ የምለው የክርስቶስ ኢየሱስ ቤተ ክርስቲያን ይህን ሁሉ እያሸነፈች ነው የምትደው ክብር ለጌታ ይሁን እግዚአብሔር ሰዎችን ሊቀጣ ይችላል ቤተ ክርስቲያን ግን ይህን ሁሉ አልፋት ሄዳለች ለምንድነው እንደ ነው ሁሉ አልፋ የምትተደው ምክንያቱም በአዋራ በማቴዎስ ወንጌል ምዕራፍ 16 ላይ ጌታ እንደዚህ አለ ቤተክርስቲያንን ሰራለው የጋሃነብ ደጇትም ደጆችም ደግሞ አይችሏትም ነው ያለው ቤተክርስቲያን የማናት እስቲ አንድ ላይ የክርስቶስ ናት የት ቤተክርስቲያን ነው የምትተደው ተብለም ብንጠየቅ እምንሰጠው መልስ እንደዛ አይደለም ምን የግለሰቦችን ስም ነው የምንጠራው? እግዚአብሔር ይቅሪ ነገር ግን ቤተ ክርስቲያን የግለሰብ ሳትሆን ቤተ ክርስቲያን የእግዚአብሔር ናት ሃሌሉያ ጌታ በራሱ ታምኖ ነው ደካማ አገልጋዮች በውስጡ እንዳሉ እያወቀ ቤተ እሰራለሁ ኢትዮጵያ ያለችውን ቤተ እሰራለሁ አሜሪካን ያለችውን ቤተ ክርስቲያንን እሰራታለሁ ሃሌሉያ ዩሮፕ ያለችውን ቤተ እሰራለሁ ለዚህ ነው እያሸነፈች እያደገች እየበረታች የምትደው ሰሬዋ ጌታ ስለሆነ ነው እግዚአብሔር ይመስገን ዛሬ ደግሞ ሌላ ችግር መልኩን ቀይሮ በውጪ ሳይሆን በውስጥም ሳይሆን በጣም በጣም ኮመን በሚመስል የአሰራር ችግር ይዘ ነው አሁን የተገለጠችው የችግሩ ምክንያት ምንድ ነው የመጀመሪያው ስደት የሁለተኛው ኮራፕሽን የሶስተኛው ደግሞ የአሰራር ችግር ነው ዛሬ ምዕራፍ 6 ቁጥር 1 እስከ 7 የምናየው የአደራረግ የአድሚኒስትሬሽን ችግር ነው የገጠማት የችግሩ ምክንያት ምዕራፍ ስድስት ቁጥር አንድ ላይ በዚህም ወራት ደቀ መዛሙርት እየበዙ ሲሄዱ ከግሪክ ሀገር የመጡ ሰዎች አንጎራጎር ወይም አጉረመረሙ ወይም አዘኑ ማለት ነው ምክንያቱ ምንድ ነው የደቀ መዝሙር ቁጥር መጨመር ነው ለካስ ሰዎች እንድበዙ እንጸልያለን ሰዎች ከበዙ በኋላ ደግሞ ችግር እየጨመረ ነው የሚሄደው ለምን ከቁጥር ጋር የሚመጣ ፕሮብሌም ነው በዚህ ቁጥር መካከል ሰዎች እንዳይረሱ በዚህ ቁጥር መካከል ሰው ብቻውን እንዳይቸገር በዚህ ቁጥር መካከል ረ የሰው ያለ የሚል እንዳይኖር ይሄን ችግር ማንሳት አለብን ሐዋርያት ስራ ቤተ ክርስቲያንን የገጠመው ችግር ይሄ ነው ሐዋርያቶች ያደረጉትን ነገር እስቲ ለትምህርታችን አብረን እንመልከት የመጀመሪያ ሐዋርያቶች ያደረጉት ነገር ቁጥር አንድ ችግሩን ተገነዘቡ ችግሩ ምን ነበረ በደም አድርጋችሁ ከሰማችሁኝ ከግሪክ ሀገር የመጡ ክርስቲያኖች አሉ ኢየሩሳሌም ውስጥ ያሉ ደግሞ ክርስቲያኖች አሉ በኢየሩሳሌም ያሉትም አይሁዶች ናቸው ከግሪክ የመጡም ደግሞ አይሁዶች ናቸው ከግሪክ የመጡት ግሪክኛ ነው የምናገሩት ባህላቸው የግሪክ ነው ኢየሩሳሌም ውስጥ ያሉት ደግሞ አረመክ የሚባል ቋንቋ ነው የምናገሩት ባህላቸው የአይሁድ የኢየሩሳሌም ባህል ነው በሁለቱ መካከል ተንሽን ነበረ ከበፊትም የነበረ ቴንሽን ነው ስለዚህ ከግሪክ ሀገር የመጡት ሰዎች ኦረዲ ይህ ነገር ተሰምቷቸው ስለነበረ የእኛ መበለቶች በትክክል ራሽን ስንቃል ተሰጣቸውም አይሁድ ያሉት ደግሞ መበለቶች እንደሚገባ እየተገለገሉ ናቸው እኛ ግን እንደዛ ተቸግረናል አልታየንም ብለው ከግሪክ ለመጡት ሰዎች ይናገራሉ ችግሩ ይሄ ነው ተረስተናል አድሎ ተደርጎብናል የዘር ልዩነት ተደርጎብናል የባህል ልዩነት ተደርጎብናል እና እቺ ቤተ ክርስቲያን ምዕራፍ አራት ላይ እንደተጻፈው ሁሉም ያመኑት አንድ ልብ አንድ ነፍስ ነበራቸው የምለው ዝም ብሎ ስብከት ነው የሁድ ስብከት ነው እኛ ግን መበለቶቻችን ውስጥ ውስጥ ተጎድተዋል ብለው አቤቱታ አቀረቡ የመጀመሪያ ሐዋርያቶች ያደረጉት ነገር ወንድሞች የቶች ሆይ ችግሩን ተገነዘብ ሪኮግናይዝ አደረጉ ችግሩ አለ ማለት ነው አሉ ችግሩን ከገባን መፍትሄውም አጠገባችን ነው ያለው ችግሩ የለም አላሉ ችግሩን አላቀለሉትም ችግሩን ችላ አላሉትም አፍተሮል ይሄንን ችግር ያሉት ሰዎች ባልተቶች እኮ ናቸው ምን ለውጥ ሊያመጡ ይችላሉ በዚህ ቤተ ክርስቲያን ላይ አላሉም ይሄ ችግር የእኛ አቴንሽን የሚፈልግ ችግር ነው ብለው ተናገሩ በጣም ትልቅ የሆነ ችግር የሚከሰተው ከትንሽ ነው በደንብ አድርጋችሁ ስሙኝ በጣም ትልቅ የሆነ ችግር ውስጥ የምንገባው ትንሽ የምንለውን ነገር ሳናስተካክል ስንቀር ነው ለምሳሌ ትዳራችን ውስጥ በባልና በምስት መካከል አንድ ትንሽ አለመግባባት ሊፈጠር ይችላል ባል ወይም ምስት ነ ያልገባኝ ነገር አለ ቅር የምለኝ ነገር አለ አንዱ ብል ሁለተኛው ሁለ ቅርን ያለኝ እንዳልክ ነው ወይም እንዳልሽ ነው ብሎ ችላ ብል ነገሩን ቢያናንቅ እዛ ጋር የጀመረው ችግር በቀላሉ ልስተካከል የምችል ችግር ከጊዜ በኋላ ይገርማቸዋል ብዙ ሰው የሚያሳትፍ ችግር ይሆናል ብዙ ችግራችን ከዚህ ነው የምጀምረው የሀገር ችግር እንኳን ሳይቀር እነግራቸዋለሁ ከዚህ ነው የምጀምረው አንድ ታሪክ ላምብብላችሁ ሮባም የሚባል ንጉስ በነገሰ ጊዜ ህዝቡ አቤት አለ ከበደብኝ ጫና ከበደብኝ አሉ የእስራኤል ንጉስ ነው ታሪኩ ላንብበው ሰለሞን ከሞተ በኋላ አባት ቀንበር አክብዶብን ነበረ አሁን አንተ ጽኑውን የአባትህን አገዛዝ በላያችን የጫነውን የከበደውን ቀንበር እባክን አቃልልን ብለው ሮባምን ጠየቁ ከበደን ኑሮ ከበደን ታክስ ከበደን አልቻልንም ልጆቻችንን ማብላት እንደ ልብ ትምህርት ቤት መላክ አልቻልንም ብለው ነገሩት አንተ ደግሞ ይህን ካቃለልክልን እኛ እንገዛልሃለን አሉት እርሱም ሂዱ በሶስተኛው ቀን ወደ እነ ተመለሱ አስበ እነግራቸዋለሁ አላቸው ከዛ በኋላ ሽማግሌዎችን ሰበሰበና አስተዋይ የሆኑትን ሰዎች ሰበሰበና ህዝቡ እንደዚህ ይለኛል ለዚህ ህዝብ ለጠየቁኝ ከሶስት ቀን በኋላ ኑ ስላልኳቸው ምን ላድርግ አቤት ብለዋል ብሎ ጠየቃቸው ሽማግሌዎቹ እንደዚህ አሉት እነርሱም ለዚህ ህዝብ አሁን ባሪያ ብትሆንና ብትገዛላቸው መልሰ በገርነት ብትናገራቸው በዘመኑ ሁሉ ባሪያዎች ይሆኑሃል እርሱ ግን ሽማግሌዎች የመከሩት ምክር በፍጹም አልተቀበለም ይላል ከዛ በኋላ ምንድን ነው ያደረገው ከእርሱ ጋር ወዳደጉት ወደ ወጣቶች ጓደኞቹ ሄደና እነሱን አማከራቸው እነርሱም እንደዚህ አሉት አባቴ የጫነብ ቀንበር አቃል ለምን ለዚህ ህዝብ እመልስላቸው ዘንድ የምትመክሩኝ ምንድን አላቸው ከእነርሱም ጋር ያደጉት ብላተኖች አባቴ ቀንበር አክብደውብናል አንተ ግን አቃል ህዝብ እንደዚህ በላቸው ታናሽቷ ታናሽቱ ጣተ ከአባተ ወገብ ትወፍራለች አሁንም አባተ ከባድ ቀንበር ጭኖባችሁ እንደሆነ እኔ ግን እጨምርባቸዋለሁ አባቴ ባለንጋ ገርፋችሁ እንደሆነ እነ ግን በግንጥ ገርፋችኋለሁ ብለ ንገራቸው የምን ችግር ነው ቀጥ ለጥ ብለው ይገዙልሃል ብለው መከሩት ሮባም የማንን የሰማ ይመስላቸዋል ህዝቡን ብታዳምጥ ህዝቡን ብትሰማ የህዝቡን ችግር ብታቃል ለህዝቡ ብትገዛ ህዝብ ሁሉ ይገዛልሃል ያሉትን የሽማግሌዎችን ምክር ትቶ የጓደኞቹ ምክር ሰምቶ ህዝብ ስሰበሰብ ወጣቶቹ የነገሩትን ነገር ለህዝቡ ነገራቸው አባተ ቀንበር አክብዶባቸዋል እኔ ግን በቀንበራችሁ ላይ እጨምራለሁ አባተ ባለንጋ ገርፏቸዋል እኔ ግን በግንጥ ገርፋቸዋለሁ ብሎ መልስ ሰጣቸው ቁጥር 16 ላይ አንድ ነገስት 1116 ነ ማነበው እናንተ ስሙኝ እስራኤልም ሁሉ ንጉሱ እንዳልሰማ ባዩ ጊዜ ህዝቡ ለንጉሱ በዳዊት ዘንድ ምን ክፍል አለን ከእንግዲህ በኋላ በቃ እሱ ይንገስ እኛ ወደ የድንኳናችን እንግባሉ ንጉሱ ይንገስ እስራኤል በሙሉ ግን ወደ የቤቱ ይግባ መንግስት አዋጅ ቢያወጣ አንሰማም መንግስት ጦርነት ክተት ብል እኛ አንዘምትም መንግስት ዜና አድርጉ ብል አይመለከተንም መንግስት ድምፅ ስጡ ብለን አንሰጥም ምክንያቱም እሱ ካልሰማን እሱ ያስተዳድር እኛም በየቤታችን እንግባሉ ሮባም ይገርማቸዋል ከዚህ በኋላ ብዙም አልቆየም መንግስቱ ተከፈለ የእስራኤልን የምታክል መንግስት የልጅ ጫወታ በመመስል መንገድ ተከፈለ ትንሽ የሆነ ፕሮብለም ፈስ ባለማድረጉ ትንሽ የሆነ ችግር ባለማቃለሉ ትንሽ የሆነ ችግር ጊዜ ወስዶ ባለ መስማቱ እስራኤል በሁለት ተከፈለ ብቻውን ቀረ ባለማንሳታችን ባለመነጋገራችን ይብስ እንደሆነ እንጂ እየቀለለ አይሄድም እነዚህ ሰዎች ግን ገና ችግሩ ተመልከቱ በባልቴቶች ነው የጀመረው ባልቴቶች የተናገሩት ለሐዋርያት አልተናገሩም ለማን የተናገሩ ይመስላቸዋል ለግሪክ ሰዎች ለሀገራቸው ሰዎች ነው የተናገሩት የሀገራቸው ሰዎች ተሰብስበው ወደ ሐዋርያት መጡና የእኛ ሀገር ባልቴቶች ተጎድተዋል ነው ያሉት አሁን በባልቴቶች ችግሩ የጀመረው ወደ ግሪክ ሰዎች ሄደ ያ ነገር መፍትሄ ባያገኝ ኖሮ በግሪክና በአይሁድ መካከል ጦርነት ይነሳል ተግዳሮት ማለት ይሄ ነው የእግዚአብሔር ስራ ይበላሽ ነበር ነገር ግን ችግሩ ሪኮግናይዝ አደረጉ ለመሆኑ ትዳራችን ውስጥ ያለውን ችግር ሪኮግናይዝ አድርገናል በግነታችን መካከል ያለው ችግር እስቲ እውነት ይሆን ወይ ብለን በደንብ ሰምተናል እግዚአብሔር ይርዳን አሜን ሁለተኛ የራሳቸውን ቀዳሚ የሆነውን ሃላፊነት አወቁ የእግዚአብሔርን ቃል ትተን ማይድል ልናገለግል አይገባንም አሉ እነዚህ አስራ ሁለት ሰዎች ናቸው እና አሁን በዚህ ሰዓት ከአስር ሺህ በላይ የሆኑትን ሰዎች ችግር የዞርን በር ልናደርግ አንችልም እኛ የኛ ፕራዮሪቲ ለቃልና ለጸሎት መትጋት ነው ነገር ግን ለዚህ ደግሞ መፍትሄ እናዘጋጃለን እኛ ግን ለጸሎትና ለቃሉ እንተጋለናሉ ዋናው ኦርጋናይዜሽን የሚያስፈልገው ዋናው ብዙ ነገር የሚያስፈልገው ቃሉ እንድሮጥ ነው ይሄ ቃል እየሰፋ በመጽሐፍ ቅዱሳችን ላይ ሐዋር 1931 12 24 ሐዋር የጌታ ቃል በሀይል ያድግና ያሸንፍ ነበረ ይላል ችግር ስመጣ ይፈቱታል የጌታ ቃል እየሰፋ ይሄዳል እግዚአብሔር ይመስገን ስደት ስመጣ ያልፉታል የጌታ ቃል እያደገና እየሰፋ ይሄዳል ያስተያደር ችግር ይመጣል ያልፉታል የጌታ ቃል እያሸነፈና እያደገ ይሄዳል እንግዳውስ እንደዛ ከሆነ እነዚህ 12 ሐዋርያት ከጌታ ጋራ የነበሩ ሶስት አመት አብረው የተኙ የተነሱ የበሉ ታምራቱን ያዩ እኛ የቃሉ ሀላፊነት አለብን አሉ የነሱም ፕራዮሪቲ ችላ አላሉም ቃሉን ትተው ወደ ሌላ ነገር አልዞሩም ነገር ግን ያንን ሌላ ነገር ደግሞ አልተውትም ሶስተኛ የመፍትሄ ሀሳብ አመጡ እንዱ በጨለማ በድንግዝግዝ ህዝቡን አልተውም የመፍትሄ ሀሳብ አመጡ የመፍትሄ ሀሳብ ምን ላል መሰላችሁ በመልካም የተመሰከረላቸው መንፈስ ቅዱስና ጥበብ የሞላባቸው ሰባት ሰዎች ከእናንተ መካከል ምረጡ አሏቸው ደግመ ላንብበው በመልካም የተመሰከረላቸው መንፈስ ቅዱስና ጥበብ የሞላባቸው ሰባት ሰዎች ከእናንተ ምረጡ ለዚህ ጉዳይ ደግሞ እኛ እንሾማቸዋለን አሉ መስፈርት ሰጧቸው መስፈርቱ መሰላችሁ እናንተ መካከል ሰዎች አሉ ይህን ሊያደርጉ የምችሉ ከመካከላችሁ ሰባት ሰዎች ምረጡ እነዚህ ሰባት ሰዎች ከውጭ ሀገር አልመጡም ከሌላ ቸርች ትራንስፖርት ከሌላ ሀገር አይደለም የመጡት በመካከላችሁ አሉ ነው ያለው በደንብ አድርጋችሁ ስሙኝ ልቀ ይላል ዕብራውያን ምዕራፍ አምስት ቁጥር አንድ ላይ ልቀ ሁሉ ስለ ኃጢአት መባንና መስዋይትን ሊያቀርብ ከሰው ተመርጦ ለእግዚአብሔር በሆነ ሁሉ ይሾማል ያል አሮን ልቀ ካይን የመላእክት ዝርያ አይደለም ከሰው መካከል የወጣ ነው ከሰው ሲወጣ ልቀ የሰውን ችግር ያውቃል እግዚአብሔር የሚፈልገውንም ደግሞ ያውቃል ለዚህ ነው ኢየሱስ ክርስቶስ አምላክ ሆኖ እያለ ስጋ ለብሶ ወደ ምድር የመጣው እኛ የዋልንበት ያድርንበትን ስለሚያውቅ እግዚአብሔር አምላክ ደግሞ የሚፈልገውንም ስለሚያውቅ መካከለኛ የሆነው ከዚህ የተነሳ ነው ሰው የሌለበትን ነገር ሊያውቅ አይችልም ስለዚህ እነዚህን ሰዎች ምረጡ ስል ከመካከላችሁ ነው ያሉት የህዝቡን ኑሮ የሚያውቁ የግሪክን ሰዎች ጉዳይ የሚያውቁ የእግዚአብሔርን ስራ የሚያውቁ ሰዎች ከመካከላችሁ ምረጡ ምክንያቱም በጥቂት ሰዎች የምሰራ ስራ ህዝቡን በሙሉ ሊያሳርፍ አይችልም ሐዋርያቶች የተገነዘቡት ይሄ ነው የእኛ ፕራዮሪቲ ይሄ ነው ነው ያሉት እኛ ለቃልና ለጸሎት እንተጋለን ይሄን ደግሞ የሚያደርጉ ሰዎች በማካከላችን አሉ ነው ያሉት ሁለተኛ በመልካም በማካከላችን መሆናቸው ብቻ ሳይሆን እነዚህ ሰዎች በመልካም የተመሰከረላቸው ሰዎች መሆን አለባቸው በኃጢአት የማይነቀፉ መሆን አለባቸው ኢንቴግሪቲ ያላቸው ሰዎች መሆን አለባቸው አንደኛ ጢሞቴዎስ ምዕራፍ ሶስት ላይ እና ቲቶ ላይ በዝርዝር የእግዚአብሔር ቃል ምን ይላል የማይነቀፉ እግዚአብሔር በእውነት ከነቀፋ ይጠብቀን አምን ራሱን የሚገዛ እንግዳ ተቀባይ የማይጨቃጨቅ ገርማቸዋል። ማይጨቃጨቅ ሁላችንም የሰላም ሰዎች ያርገን አምን ጭቅጭቅ እንዳናገለግለው ያደርጋላ ገንዘብን የማይወድ ሥራ ቦታ የማያጭበረብር ሌሎች ሲያዩ ይሄ ሰውዬ በፍጹም ኮራፕሽን የሌለበት ሰው ነው እንድሉ እግዚአብሔርን እንዲያመሰግኑ የራሱን ቤት በመልካም የሚያስተዳድር እያለ መስፈርቶችን ሰጥቷል በአጠቃላይ ግን ሐዋርያ ሥራ ምዕራፍ ስድስት ላይ በመልካም የተመሰከረለት ሰው ኃላፊነት ይውሰድ አያደላም አድሎ አያቅም የሚባል ሰው የሰው ፊት አይቶ አያደላም የሚባል ሰው ከማካከላችሁ ምረጡ አላቸው ሶስተኛ መጨረሻው መንፈስ ቅዱስ እና ደግሞ ጥበብ የሞላባቸው እነዚህን እስቲ ሶስቱን ነገሮችን እኔ አንድ ከመሀከላችሁ ሁለት በመልካም የተመሰከረላቸው ሶስት መንፈስ ቅዱስ የሞላባቸው እስቲ እነዚህ ዳቆናት ብቻ ናቸው ወይ ጥያቄ ልስጣችሁ ሽማግሌዎችስ እነዚህን ሶስቱን መስፈርት ማሟላት የለባቸውም ወይ ከመካከላችን መሆን የለባቸውም ወይ በመልካም የተመሰከረላቸው መሆን የለባቸውም ወይ መንፈስ ቅዱስ የሞላባቸው መሆን የለባቸውም ወይ ኳይሮቻችንስ ከማሐከላችን መሆን የለባቸውም ወይ በመልካም የተመሰከረላቸው መሆን የለባቸውም ወይ መንፈስ ቅዱስስ የሞላባቸው መሆን የለባቸውም ወይ ፓስተሮቻችንስ ከመሃከላችን መሆን የለባቸውም ወይ እኔ ወደሚቀጥለው ቤተ ክርስቲያን ቤት ፓስተር ሊሉኝ ይችላሉ ፓስተር ሊሉኝ ይችላሉ ግን ፓስተራቸው ሊሆን አልችልም ለምን በማሐከላቸው ስለሌለው? እኔ ያለሁት በእናንተ ማሐከል ነው በዚህ ኮንግሪጌሽን ማሐከል ነው ስለዚህ ስም ብቻ ሳይሆን ስራይም ይሄ ይጠበቅብኛል በመሃከላችን ስንሆን ማለት ነው በመልካም የተመሰከረልኝ ሰው ሲሆን በመንፈስ ቅዱስ ደግሞ የተሞላው ጥበብ ያለብኝ ሰው መሆን አለብኝ እንግዲህ ይሄ መስፈርት ለሽማግሌዎች ይሰራል ለፓስተሮች ይሰራል ለኳይሮች ይሠራል ለአምልኮ መሪዎች ለዳቆናት ይሠራል ለጸሎት ህብረት ይሰራል ለጉባያችን በሙሉ ይሰራል ማለት ነው እንግዳውስ እንደዚህ ከሆነ በእኔና በኳይሮች መካከል ያለው ልዩነት የካራክተር ሳይሆን መኖር ያለበት ልዩነት የጸጋ ልዩነት ነው እያንዳንዱ የተለያየ መክሊት ተሰጥቶታል በመክሊታችን በጸጋችን እንለያያለን ይሄ ነገር ግን ኳሊፊኬሽን ግን በጣም ያስፈልገናል አይውሽ በየትኛውም ቦታ ያለን ቤተ ክርስቲያን ቅዱሳን እንዲ አይነት ነገር ብኖረን እማንነቀፍ በኃጢአት እማንነቀፍ ዛሬ ታውቃላችሁ በጣም በጣም ቤተ ክርስቲያንን ያደከመው ይሄ ምስክርነት አለመኖር ነው ስለዚህ አንደኛ ነገር ችግሩ ገባቸው ሁለተኛ ነገር የነሱን ፕራዮሪቲ በቅደም ተከተል አወቁ የራሳቸውን ሶስተኛ ለህዝቡ ደግሞ መስፈርት ሰጥተው መፍትሄ ሀሳብ አቀረቡ ከዛ ምን ይላል የእግዚአብሔር ቃል ይህን ቃል ሁሉ ሰምቶ ደስ አላቸው ይላል ቁጥር አምስት ላይ ህዝብ ሁሉ ሲሰማ ደስ አለው እግዚአብሔር ይባርካችሁ እንደ ሮብአም አላሉም ሮብአም ምንድን ያለው እስራኤል እንግዲህ ወደ የድንኳኑ ይግባ እሱ ብቻውን ይግዛ ነው ያሉት እዚህ ላይ ግን ምና ህዝብ ሁሉ ደስ ተሰኘ ያላችሁትን እናደርጋለን ከዛ በኋላ በመስፈርቱ መሰረት እስጢፋኖስን ፊልጶስን ፐርክሮስን፣ ኒቆሮስን ጥሞናን ጳርሜናን ስድስት ሰዎችን መረጡ ሰባተኛው የአንጾኪያው ኒቆላውያን የሚለው ስድስቱ የግሪክ ሰዎች ናቸው የተመረጡት ተበድለናል ያሉ ሰዎች ዘር ነው የተመረጡት አንዱ ብቻ አህዛብ ነው ጣሊያናዊ ነው ስሙ ለዚህ ነው መጽሐፍ ቅዱስ ገልጾ በደንብ የምነግረን ወደ አይሁድነት የገባው የአንጾኪያው ኒቆላዊው ሰው ደግሞ ገባ ይላል ከአይሁዶች በኢየሩሳሌም ካሉት አንድ ሰው እንኳን አልተመረጠም ሰባቱም ኮሚቴ ተበድለናል ካሉት ሰዎች ነው የተመረጠው ፕሮብለም ሶልቭ ካላችሁ ይሄ ነው እግዚአብሔር የተባረከ ይሁን አረ አንድ ላይ አሜን በሉ ችግር ተሸክመን አንዞርም እግዚአብሔር ጥበብ ይሰጠናል አሜን ይሄ ቀላል ችግር አልነበረም ቤተ ክርስቲያንን የሚያፈርስ ወገናውነትን የሚፈጥር አንዱም በአንዱ ላይ ጠመንጃ እንዲያዞር የሚያደርግ ችግር ነው ይሄ ችግር ግን የምን ችግር ነው የአሰራር ችግር ነው ሐዋርያቶች በእውነት የግሪክ ባልቴቶች እንዲበደሉ በብዙ መበደላቸውንም እንኳን አያውቁ አላወቁም ዘጠና ዘጠኝ ከመቶ ቤተ ክርስቲያን ውስጥ የምናጠፋው ጥፋት እያወቅን የምናጠፋው ሳይሆን ሳናውቅ የምናጠፋው ነው እግዚአብሔር ልቤን ያውቃል እንላለን ከነ ጨምሮ አንተ ግን ልቤን ታቃል እውነት ነው እግዚአብሔር ልቤን ያውቃል ነገር ግን እድገታችንን እግዚአብሔር የሰጠንን ኃላፍነት የሚመጥን አሰራሮች ደግሞ ያስፈልጉናል አሜን ውጤቱን አብረን እንመልከት ቁጥር ሰባት ላይ የእግዚአብሔር ቃል እየሰፋ ሄደ ይላል ቁጥር ሰባት የእግዚአብሔር ቃል ተፈላጊው ይሄ ነው ሌላው ነገር በሙሉ ስደቱ የእግዚአብሔር ቃል እንዳይሰፋ ነው ሌላው ችግር ኮረፕሽኑ የእግዚአብሔር ቃል እንዳይሰፋ ነው ሌላው ችግር የአሰራር ችግር የእግዚአብሔር ቃል እንዳይሰፋ ነው ቁጥር ሰባት ላይ የእግዚአብሔር ቃል እየሰፋ ሄደ ይላል የደቀ መዛሙርቱ ቁጥር ደግሞ እጅግ እየበዛ እጅግ እየበዛ ሄደ ሶስተኛ ደግሞ ከካህናት ብዙ ሰዎች ለሃይማኖት የታዘዙ ሆኑ ይላል ከካህናት ብዙ ሰዎች ለምንድን ነው ከካህናት ያለው እነዚህ ካህናት የሚባሉ ሰዎች ኢየሱስ ክርስቶስ እንዲሰቀል ምክንያት የሆኑ ሰዎች ናቸው እነ ገማሊያ ናቸው ሌሊት መጥቶ ኢየሱስን ያነጋገረ እንደ ኒቆዲሞስ ናቸው ፈጽሞ በጣም እዛ ውስጥ ያሉት የካይናት አለቆች ኢየሱስ ክርስቶስ እንድሰቀል ምክንያት የሆኑ ሰዎች ናቸው እነሱ አሁን ደግሞ ለሃይማኖት የታዘዙ ለእግዚአብሔር ቃል የታዘዙ ሆኑ አሁን በደንብ ስሙኝ ችግሩ የባልቴቶች ተጎዳን ማለት ነው ያ ችግር መፍትሄ ሲያገኝ በዚህ በኩል ደግሞ በፍጹም ሊደረሱ የማይችሉ የሚመስሉ የካይናት አለቆች ለሃይማኖት ነገር የታዘዙ ሆኑ እዚ ጋር ትንሽ ችግር ስንፈታ እዚ ጋር ትልቅ ውጤት እናያለን እግዚአብሔር የተባረከ ይሁን ምን ይሆን ከተማችን ውስጥ ያለው ችግር ምን ይሆን ቤተክርስቲያናችን ውስጥ ያለው ችግር ይህንን ችግር ችላ ባንለው ይህንን ችግር የሆን የሆን ወይ ብለን ጊዜ ወስደን ብናጠ ነው ዋጋ ከፍለን ይህንን ችግር ብናስተካክል ወንድሞች ቶች ወይ ከተማውን እግዚአብሔር አሳልፎ ይሰጠናል አረ ክብር ለጌታ ይሁን ነገር ግን ይሄ ችግር በራሱ ይጠፋል ብለን ችላ ብንል ትልቅ ወደፊት ለመሄዳችን ለማደጋችን የእግዚአብሔር ቃል እየሰፋ እንዳይሄድ ትልቅ እንቅፋት ወይም ደግሞ መሰናክል ይሆነናል በሁለት ነገር ልጨርስ የመጀመሪያው ነገር ቤተ ክርስቲያን በምድር ላይ ፍጹም አለመሆኗን እንወቅ ነገም ሌላ ችግር ልናይ እንችላለን መደንገጥ የለብንም ቤተ ክርስቲያን በምድር ላይ እስካለች ድረስ ችግር አይጠፋትም ዛሬ አንድ ችግር ብናይና ብናቃልል ነገ ደግሞ ሌላ ችግር ልኖር ይችላል የሐዋርያት ስራ ቤተ ክርስቲያን ችግር አልባ ካልሆነች አሁን እኛ እዚህ ነው ደግሞ ችግር አልባ ልንሆን አንችልም ስለዚህ መደንገት አያስፈልገንም ችግሮች በየዘመናቱ ዘመናቱ ሊኖሩ ይችላሉ ግን ደስ የምለው እንደጀመር ነው የጌታ ቤተ ክርስቲያን እያሸነፈች ትሄዳለች ክብር ለእግዚአብሔር ይሁን እያሸነፈች ትሄዳለች ሁለተኛ ለዚህ ችግር መቃለል ወይም ደግሞ መፍትሄ የሆነው የሁሉ ሰው ተሳትፎ እንደሆነ እንመልከት የሁላችንም ተሳትፎ ነው

Ne yetmek kırmızı otağ Mutlu otağ